زابر زداق من رافس عاصم من تلين دزي على تاري يمسموتن إنن قالين ودقرا ودق حنساتل بتتازز بتادرقو راس انجي جرات أتونم أبدداري انجي تبدداري أتونم يلا انجي يتاج أتونم بكتما ببيت بسرابوتا تباركال بركت يونال اميل كالتا يلاج دقمو مسعف قدوسا چولا يزاو زداق ما عاصم من تلين دزي على زاري يمسطن إنن قالين بتادرقوكن سماي نهاسي هون بحال مدر برتو هون بحال يأرقمان مات يا مدى هون زيوس كاللو مره إيهنو سمو إسرائيل ببرتونتو عاش النفم بقلبتو بالت أقاي هون سلطة مارا بوبس سلونا بالت أقنت يلم بوبس وطادرو يسلالو دل ينسو أي هون دلو ياللو بركتو ياللو راس مون ياللو قالون مره قستنو كفتا عشنا في النت بركتو نكزيابير باتشر قالاس كمتو قالين بتادرقوت بهم زابر حقون ستنا برتو سو هنا قالون ستادرق تورنت بتوتا تشنف علنا ينقد وقت اوك بنقد بتام بروفيسور هنا حقون ستادرق بت دهانو متونو تكسرال يسبسبكون بعد يبلوال يا انت مدسچا منوري ايهونم مال قالين بتادرقوت راس تونال قالين بتادرقوت يتبارك تونال بليلا مارنيا كفتاو بكاتو عدلو كفتاو قالو مفسامو زك قالا داكونا تراكونا سلال سراح سلال تمارك قوبس سلال هونك تفتف سلال الكادر لميوت قالو سلال عدرنك تداغ ما ياسمنت بتادرقو راس باتادرقو جراز نمي عدرقو عدل وكاسو انجيل مرافاس رازتي كودراس رازتي لأي عند قوبس ودى يسوس متا إلا ممهرو يالو ወደ መንግስተ ሰማይ እንድገባ ምን ላድርጋል ኢየሱስም አየውና የሙሴ ተዛዛትና ህጎችን ፈጸማል ሰውየውም ወደስ ወደ ጌታ ጠጋ ብሎ እንደዚህ አለ ይሄንንማ ከልጅነቴ ጀምሮ ስፈጽም መጥቻለሁ በሌላ ማረኛ ያንን እየፈጸመ አልገባም ያንን እየፈጸመ ድነት አይሰማው ያንን እየፈጸመ የዘላለማዊ ዋስትና የለው ለዛ ነው ያንን ሁሉ እየፈጸመ እየኖረ መጥቶ ግን በሩን አሳየኝ ይለዋል ኢየሱስም ከልጅነቴ ጀምሮ ቃሉን ያደረኩ ነው ምኖረው ሲል አይቶ ጌታ ወደደው ይላል እንዲህም አለው በል ያለን ሁሉ ሽጥና ለድሆች ስጥ መተም ተከተለኛል ምን የዘላለም መንገድ ክርስቶስን ብቻ መከተል በዛ ብቻ የሚገኝ ነገር ቀጥሎ መጽሐፋቸው ሲናገር 19:19 ላይ እንደዚህ ይላል እጅግ ባለጠጋ ስለነበር ዲኖ ዘ ሚኒንግ ከልጅነቱ ጀምሮ ቃሉን ማድረጉ ምንድነው ያደረገ ምንድነው በሰውየው የመጣው ውጤት ብትሉኝ እጅግ ባለጠጋ ነበር ይላል ኢየሱስ እኮ 38 ዓመት ባልጋ ላይ የተኛ አንድ አይሁዳዊ አግኝቷል እኮ 38 ዓመት ታማሚ ሆነ ኢየሱስ መጥቶ አልጋን ተሸክመ በልሂድ ካለው በኋላ ቀጥሎ በመቅደስ ያገኘው ደግመ ኃጢያትን እንዳሰ ለካያንን 38 ዓመት እዛ መጠመቂያ ቦታ ያስተኛው ከቃሉ በተቃራኒው መሄድ እጅግ ባለጠጋው ነው የተገኘው ያ ሰው በደል አይደለም 38 ዓመት በሽተኛው ነው የተገኘው በደል አይደለም ያኛው ከቃሉ በተቃራኒው ሄዶ ይሄኛው ከቃሉ ጋር ሄዶ ጤነኛና ባለጠጋ ነበር ቃሌን ብትፈጽመው ስላለ የብሉይ ኪዳን ትእዛዝ ጌታ ሲጠቀልለው ምን አለ ጌታ አምላክን በፍጹም ልብ በፍጹም ነፍስ በፍጹም ሐሳብ በፍጹም ልብ ምን በለው ውደደው ባልንጀራህን እንደ ራስህ አድርገህ ውደድ የብሉይ ኪዳንም አዲስ ኪዳንም ትእዛዛትና ጉ በዚህ ተቃለላል እን በሚለው ከተባለ ውደድ በሚል በረከት የሚያሰራ መርህ ላሳያችሁ ጤንነት የሚያመጣ መርህ ረጅም እድሜ የሚያኖር መርህ በጠላት ፊት ድፍረት የሚሰጥ በገባችሁ በስፍራ አሸናፊ የሚያደርገው መርህ ሌላ አይደለም በአዲስ ኪዳን ጌታ አምላክህን በፍጹም ነፍስ ሐሳብና ልብ ኃይል ውደደው ባልንጀራህንም እንበል ውደድ መውደድ ምንድነው ለሚወደው ነገር በልቡ ቫልዩ መስጠትና በሐሳቡ የሚወደው ነገር ጋር መጣበቅ መያያዝ ሐሳባዊና ልባዊ ነው በፍጹም ሐሳብ ውደድ ሲል በሐሳብ እርሱን በማሰብ እደግ ማለት ነው እሱን በማሰብ እደር እሱን በማሰብ ዋል ማለት ነው ለምን መዝሙረ ዳዊት ምዕራፍ 77 ላይ ምን እንደሚለው እግዚአብሔርን አሰብኩት ቁጥር 2 ላይ ደስም አለኝ ካለ በኋላ ቁጥር 5 ላይ ምን እንደሚለው በመኝታዬ ላይ ሁኜ ስላንተ አስባለሁ ለሊቱም በሙሉ ስለአንተ አሰላስላለሁ እግዚአብሔርን ማሰብ በመኝታዬ ላይ ሁኜ ስለ ኢኮኖሚው አይደለም ስለ ኢትዮጵያ ፖለቲካ አይደለም በመኝታዬ ላይ ስለ ልጆቼ ስለ ቤክረ እነሱን አታስቡ ብሏል እግዚአብሔር ይሄንን ማሰብ ሞት ነው ተብሏል በመጽሐፍ በመኝታዬ ላይ ሁኜ ስለ አንተ አስባለሁ ለሊቱን በሙሉ ደግሞ ስለ አንተ
አሰላስላለሁ ስለ አንተ ብሉይ ኪዳን የተገለጠ እግዚአብሔር እንኳን በለለበት ዘመን ስለ አንተ አስባለሁ ብሏል። ስለ አንተ ለሊቱን በሙሉ አሰላስላለሁ የጆችን ስራ ያሰብኩ። እኛ ምናስበው ተሰጥቶናል በዚህ ትውልድ ወገኖቼ ከዳዊት ዘር የሆነውን ከሙታን ተነስቶ በአብ ቀኝ ተቀመጠውን ያንን ክርስቶስ ኢየሱስን ምን በሉት ብሏል አስቡት።